ስሜ መሰረት ገመቹ ይባላለሁ። የመጣው ከኮየ ፈጬ ነው። እኔ ለመጀመሪያ ጊዜ ወደዚህ የመጣ እግዚአብሔር ስሙ ይባረክ። እግዚአብሔር ትልቅ ነው። ለመጀመሪያ ጊዜ የመጣ በጣም ትልቅ ጨለማ ውስጡኝ ነው ወደዚህ የመጣ። የመጣሁት የካቲት 21 ነበረ። በጣም ከባድ ውስጥ ነበርኩና እና ልጄ ሁልጊዜ ትታማማለች። በወር ውስጥ ቢያንስ ሁለት ጊዜ አክም ቤት ወስዳለሁ። የግል ሲወስዶ ሽሮቢ ምንም ምንም ሰጥቶት ይልካሉ። ጤና ጣቢያ ሲወስድ ግን ምንም የላትም ንጹህ ናት ይላሉ። እኔ ግን ምግብ ሳቀርብ ገና ሲቀርብ ነው ምግብ የሚያስመልሳት ልጅቷን ማለት ነው። እቺ ልጅ ናትና ከዛ ሁሌ በቃ ኋላ ደግሞ ያለን እኛ የቤተሰብ አመቺሳ ምናምን የሚባል ነገር አለ። እኔ የመጣሁበት ጌታ የማይታወቅበት ነው፣ ጭራሽ መጽሐፍ ቅዱስ እንኳን እየሌለበት ማለት ነው። እና ሁሌ እፈራለሁ፣ ወይኔ በቃ ይሄ እንክፋት ልጄን ሊወስድብኝ ነው እያልኩ ሁሌ እፈራለሁ። ግን ዛሬ ነው የተናገርኩ፣ ባለቤቴ እንኳን ይሄን አያውቅም። እና እኔ ሁሌ ስጋት አለኝ። ምግብ ሲመጣ ገና ልጅቷ ወዴን አመመኝ ትላለች። አንዴ ከጎረሰች ያስመልሳታል። በቃ ከቤትም በቃ በጣም ከባድ ሁኔታ ውስጥ ነበርኩና መጣው ከቤት እየወጣው ከወየ ፈጨ እንግዲህ የካቲት 21 ነው። 4:20 ላይ ነበረ የወጣሁት። እግዚአብሔር ይመስገን እንደምንም ፈልጌ አገኛለሁ። ቦታና ይቼ ሌላ ቀን ተመልሼ እመጣለሁ ብዬ ነበር እኔ ያን ቀን የወጣሁት፣ ስለረፈዳም ማለት ነው። ከዛ መጣው እንደምንም። እሷ በጣም እያመማት እያተኮሳት ነበረ፣ ወገቤ ላይ ግላለች እና ከዛ እንደምንም ፈልጌ ቦሌ ሚካኤል ነው እየወረድኩ በእግር እየፈለግኩ እየፈለግኩ ውስጥ በውስጥ መጣሁት። አገኘው እዚህ ሲደርስ 5:20 ነበረ። እግዚአብሔር ይስጣችሁ። ገና ልክ እንደዚህ ስገባ የሆነ ነገር ከላይ ላይ በቃ የሆነ ጥላ ነገር ነው እየወረደብኝ። አላቅም እኔ የተለየ ስሜት ነበር እየተሰማ ገና ስትገቢ፣ ገና ስገባ በር ላይ ገና ስገባ ማለት ነው። እግዚአብሔር ይስጣችሁ። አስተናጋጆቹን አልከለከሉኝም። መጥቼ እዛ አካባቢ ነበረ ቁጭ እያልኩት እሷን አዝያታለሁ። በጣም ኃይለኛ ፀሐይ ነው። የሆነ ጥላ ነገር ወረደብኝ፣ ዳመና ነገር ደስ አለኝ። በቃ በቃ ዛሬ የኔ ነገር ሆኖልኝ ሁሉ ነገር አራግፌ ነው የሚወጣ አልኩት። በጣም እኔ ለ6 ዓመት በጣም ይሄ ልጨርስና ከዛን ቀን ልጅቷን አቅፌ ራሱ ግላልብኛለች። አንዲት እናት 2 ልጅ ይዛለች፣ አንድ ትንሽ አቅፋ ሌላኛ ከአጠገባ ነይ ቁጭ በይ ብላ ተነሳችልኝ። ወንበር አልነበረም እና ወይኔ አንቺ አትነሽ አትነሽ ስለ ችግር የለም እኔ ልነሳ ልሄድ ነው አለች እና እኔን አስቀምጣ እሷ ወጣች። እግዚአብሔር ይባርካት። እኔ ቁጭ አልኩት። እኔ አማርኛ እንኳን አስተካክዬ አልናገርም። ስገባ የእናንተ ነገር መስሙር አልቆ ነው የገባሁት፣ የእናንተ ነገር በእግዚአብሔር እጅ ነው የሚል ስብከት ነበረ እና ደስ እያለኝ አሜን አይደለም የስ እያልኩ ነበረ ሲወስድ የነበርኩት የስ እያልኩ እየዘለልኩ የዘለልኩ በቃ ልጅቷን አቅፌ ማለት ነው። እንግዲህ አዎ የእውነት ነው በእውነት የዘለልኩም በቃ አሜን አይደለም የስ ያልኩ በቃ እንደዚህ ያደርጋለሁ ራሴ ላይ ቀባለሁ፣ ዛሬ አራግፌ እወጣለሁ፣ ቀብሬ እወጣለሁ ያልኩት። ከዛ ልጅቷ እንደዛው እንደ አተኮሳት መጨረሻ ላይ ቲሸርት ይሰጥ ነበረ የዳዊት ቤት እየበረታ የሚለው ማለት ነው። ከዛ መጣሁትና በቃ ምንም ነቢይ ባይናገረንም ይሄን ቲሸርት ከእጁ ወስዳል። አንዲት እናት ወስዳ መጣችና በአካውንት ማስገባት ይቻላል ካለሽ አሁን አለች። እሳ እግዚአብሔር ዛሬ የኔ ነው ይሄ ሁሉ እየተዘጋጀ ለእኔ ነው ብዬ መጣውና ብር አልነበረኝም። 3800 ብር አካውንቴ ላይ ነበረ። እሱን አውጥቼ ከፍላለሁ አልኩትና መጥቼ በዚህ ቲሸርት ወሰድኩ። 2 አንድ ለእኔ አንዱ ለልጄ ማለት ነው። ከዛ ወስጄ ለእኔም ለልጄም እንደዚህ ቤትሽ ተሰራ ብላ እጄን ጫንክብኝና እሷ ላይ ተፈውሰሻል አልከኝና እጅክን ጫንክበት። ተፈውሰሻል አልኳት። አዎ አልከና እጄን ጫንክ። በጣም ታተኩሳለች ያን ቀን። ከዛ እኔ ደግሞ እንደዚህ አለፍ አልኩና እንደገና ወደ ኋላ ተመልሼ ሁሌ ያማታል፣ ሁሌ በቃ ምግብ አይስማማት ምናምን ስል ይሄ እጄን ጫንኩበት እኮ መተሽ መስክሪ አልከኝ። ከዛ በቃ ሄድኩት። ሄድኩትና ከዛን ቀን ጀምሬ ልጄ እስከ ዛሬ ድረስ ትበላለች፣ ትጠጣለች። ትኳት የሚባል ነገር የለም። ሐኪም ቤት የሚባል ነገር የለም። እኔ ከዛን ድሮ በወር 2 ትወስጃታለች። በወር 2
ሆኖ ጤና ጣቢያ ምንም የላትም ስለሚል የግል ነው የምንወስደው። የግል ስንወስደው እጇ ላይ እዚህ ላይ ግሉኮስ ተሰክቶለት ታፍና ማለት ነው። ልቧ በቃ ጸጥ ብሎ ታፍኖ ወስደን እስከ 7 ዓመት እንዲህ ታሰግራለች አለኝ ሐኪሙ ማለት ነው። ይሄ የልብ ጥበት ነውና እስከ 7 ዓመት በቃ 7 ዓመት እስኪሞላት ማለት ነው። ሁሌ እንደዚህ ትታመማለች፣ እንደዚህ አይነት ህመም ይከሰታል አለ። በኢየሱስ ክርስቶስ ልጄ 7 ዓመት ነው። 5 ዓመት ሊሆናት አሁን ጥቅምት ላይ። ስንት ዓመት ታመመች? በቃ ከ4 ወር ጀምሮ ነው ተወልዳ፣ በ4 ወሩ ነው እሷ እንትን ያለችው ማለት ነው። ስለዚህ ኦልሞስት ከ4 ዓመት በላይ ታማለች። 4 ዓመት በላይ ታማለች። ከዛን ጊዜ ጀምሮ በቃ እኔ ደግሞ ውስጥ ከቤተሰብ ውስጥ እኔ ብቻ ነው በጌታ ጌታን ያገኘሁት ማለት ነው እንጂ ስለ ጌታ ሲወራ ፍጹም አያውቁም። በቃ እና እንትን ይሉኛል፣ አንቺ የማይሆን ሃይማኖት ተከትለሽ ነው የእኛ የጥንቱ እንትተሽ ነው ይሉኛል። ቢመሰክርላቸው ራሱ እጅ ምንም አያምኑኝም ማለት ነው። እግዚአብሔር ሆይ ያውሬ ልጄን አይነጥቀኝ፣ ሁሌ ነው የምፈራ። ለምን ምናልባት አንዳንድ ሰው ያቅ ይሆናል፣ አመቺ ሳም ይባላል። ላሟ ብትወልዱ እንኳን ወተቱ ቅቤ ቤተሰብ ሳይጠጣ እዛ ቤት ነው የሚሄደው መጀመሪያ ማለት ነው። ላሟ ላም ብትወልድ ከፍታውን ላም ቢወልድ ማለት ነው የመጀመሪያ እንደ ተላበች መጀመሪያ ሳምንት ሚሆን ወር ያልቡና ቅቤ ማብጥቶ ወተትም ይዞ ይሄዳል። እዛ የሆነ ቤት አለውማ ማለት ነው፣ ትልቅ ቤት ነው የሚመለክበት ቤት። አዎ ልጅም ሲወለድ ደግሞ እንደዛ ነው። የመጀመሪያ ክርስትና ምናምን ኦርቶዶክስ ሆኖ ቢሆንም የመጀመሪያ የሚያውቁት እዛ ሄዶ ነው ወደ ኦርቶዶክስ ሞ ደግሞ እንደገና ክርስትና የሚያነሱት ማለት ነው። እኔ ሁሌ ስጋት አለኝ። በቃ እኔ ጌታን ሲያገኙ ነው እየተከተለኝ ያለ ልጄ ልነጥ በቃ ሁሌ ነው የሚፈራ ያን ቀን። ከዛን ቀን ጀምሮ ልጄ ትኩሳት የሚባል የለም። ማታ ገባን ሰላም ተኝታ ነው ያደረች። እግዚአብሔር ይመስገን በእውነት። ስንት ወር ማለት ነው? አሁን በቃ ጥቅምት ላይ 5 ዓመት ልትገባ ነው። 4 ጨርሳ ማለት ነው። ስንት ወር አሁን ከተፈወሰች? ስንት ወሯ? የካቲት 21 ነው። የካቲት 21 ነው። እዚህ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ 6 ወር ሞላው። 6 ወር ከዚህ በኋላ ዝር አይልም በኢየሱስ ስም። አሜን አሜን። አይልም በኢየሱስ ስም። ጤነኛ ናት። በቃ ከዛን ቀን ጀምሮ ጤነኛ ናት። ምግብም ትበላለች፣ ትጫወታለች። ሌላ ደግሞ የሆነልኝ እኔ ከ6 ዓመት በላይ በቃ አንድ ሳምንት ሰላም ከሆን ምናልባት አንዳንድ ሰው ከባለ ጋር ያለ ነው ሊሉ ይችላል። እኔ ግን ከባድ ነበረ የመጣውም በሱ ነው። እና አንድ ሳምንት ሰላም ሆነን ብንነጋገር አለ ምንም ምክንያት 3 ወር 2 ወር ይዘጋል ቤት ውስጥ ባለቤቴ ማለት ነው። በቃ አንነጋገርም፣ ዝግት ዝግት ነገር፣ ልጆቹን አይናገርም። በቃ የማይሆን ነገር ነው የሚሰማ ስሜቱ። በቃ የሆነ ጥላቻ፣ በቃ የተለየ ጠላትነት ማለት ነው። እግዚአብሔር ቀና አለው ይላሉ። ምናልባት ኮዬ ገብቼ በቃ 6 ዓመቴ ነ ኮዬ ከገባ በኋላ ጠነከረብኝ ይሄ ማለት ነው። ሁሌ ቤት ውስጥ እንዘጋጋለን። እኔ ባናግሮን እሱ መነጋገርም አይፈልግም። እሱም ያን ቀን 21 ነበረ የኔ ነገር በእግዚአብሔር እጅ ነው የምትሉት ውጡና ዘርዝሩ ስትለን ወጥቼ ዘራሁት ያለኝም ማለት ነው። እግዚአብሔር ሆይ አንተ አይደለ እየፈጠርከኝ ባሌ ነው ምንም አረገ ልጆችን ሰላም ልጆቹ እሱ ሲናደድ ማንም ትንፍሽ አንልም ቤት ውስጥ ማለት ነው። ከዛ ልጆች ይሳቀቃሉ። ልጆች ደስተኛ የሚሆኑበት ቀን ይኖራል። እግዚአብሔር አንተ የሰጠን ቀን አንድ ቀን ይኖራል። ይሄ ጨለማ ይገፈፋል ከላይ ላይ። ዛሬ ያልኩ ነው፣ በዚህም ዙረም ያልኩ ነው። መንገድ እንደ እብድ ነው ብቻ እያወራው እየመጣ ማለት ነው። ከዛ እሱ ከኔ በፊት መጥቷል፣ እዚህ 2-3 መጥቷል፣ ግን አልተነጋገርንም። እንደዛ ሆኖ ማለት ነው የካቲት 21 መጣው ከልጄ ጋር። የካቲት 6 ደግሞ አርብ ዕለት እንዲሁ መጣሁት። እዚህ መሀል ላይ ተቀምጬ ስልኬን አነሳም ባሌ ምንም ቢሆን ማለት ነው። ከዛ በጌታ በኢየሱስም ይሄ ስልክ አነሳ ብዬ ቁጭ ብዬ ደወልኩት። ቢያንስ ለ2 ወር ስልክ አላነሳልኝ እዚህ ሁኜ ማለት ነው። በጌታ በኢየሱስም ይሄ ሰውዬ ዛሬ ይህን ስልክ ያነሳ አልኩ። ለምን እነሱ ትምህርት ቤት ናቸውና እሱ እንዲቀበለው ነው እኔ እንትን ያልኩት። በቃ ስለማያነሳ ፕሮግራሙ እስኪያልቅ እስከ መጨረሻ አልወጣም ብዬ ደወልኩና በጌታ በኢየሱስ ስም ይሄ ሰውዬ ይሄ ስልክ ያነሳ ብዬ ደወልኩት። ከዛ አነሳ። ለ2 ወር እኮ ስልኬን አንስቶ አያውቅም እግዚአብሔርን። ከዛ አነሳና የት ነው ስለ ቸርች ነኝ። የት? እዚህ የኖጋ አለ። በቃ እኔም እኮ እዛ ነው አልኩት ማለት ነው። Thank you.
ኢየሱስ በቃ እኔም እኮ እዛ ነው ሲለው እሺ በቃ አለና ዘጋ ፕሮግራሙ ሲያልቅ እኔ ያን ቀን ነው የቲሸርቱን ይዤ መጣ እዚህ ቆይቼ መጨረሻ ላይ የቲሸርቱን እዚህ እንደሆን ተሲል በር ላይ ነው የከፈልኩትና ወጥቶ እዛ ጋር እንደ ምን ሆነሽ ነው ቆያሽ እኮ ሰው ወጥቶ የለ እንደ ምናምን አለ የማንነጋገረው ሰውዬ ማለት ነው ፎንቃ በፎንቃ ነደደ ከዛ እዛ ጫፍ ላይ ጠብቆን አብረን ሄደን ያኔ በሌላ ነብይ ተጸልዮ እንትን እኔ ልጅ ብዬ ነው እየጠበቅኩ በሽታ ነው ብሎ እጄ ላይ እጁን ጭኖ ጸልዮልኝ ነበረ ሌላ ቦታ ሌላ ነብይ ማለት ነው ሌላ ነብይ ከዛ እሱም በሰላም ቤት ከገባን በኋላ ይፈሳል ያ እጁን ጭኖ ሲጸልይ እኔ እግዚአብሔር ልጅና በሽታ ለይቶ ያውቃል እኔ እርጉዝ ብዬ አልናገርም ብዬ ዝም አልኩት እሱ ሲጸልይልኝ ማለት ነው ከዛ ልክ ያን ቀን ከእሱ ጋር ሰላም ፈጥረን ስንገባ ያ ነገር መፍሰስ ጀመረ ማለት ነው ፈሰሰ በቃ አትራሳውንድን ተነሳ ይሄ ልጅ አይሆንም ልጅ አይደለም መጀመሪያም እንደዚህ አይነት እናት ላይ ይከሰታል አሉ በቃ ፈሰሰ እግዚአብሔር ይመስገን ነጻውንኩት አሁን እሱ ነጻውኝ እሱም የፈሰሰ እዚህ ስለመጣው ነው ከሱ በፊት አልፈሰሰም ምክንያቱም ነብዩ ለኛ ነብይ ከጸለያልኝ ቆይቷልና ማለት ነው ሁለት ወር ከምናምን ሲሆን እኔ 3 ወር ሆኜ ነው እዚህ የመጣው ሲወጣ ያ ነገር ፈሰሰ ከዛን ቀን ጀምሮ በሽታ መኖሩን ነገረሽ ነብዩ ነገረኝ እዚህ ደሞ ተነቀለ እዚህ ደሞ ተነቀለ በኢየሱስም ኖርማሊ በቃ ደና ነገርኩ ኳስ ፈጻሚ ነኝ እነት ነው ያን ቀን እሱ ተነቀለ የኛ ሰላም ከዛን ቀን ጀምሮ ኢካቲት 26 ነበር ያ የተከሰተ ከኢካቲት 26 ጀምሮ ስራም ተከፈተለት ደረግ ነበር በፊት ምንም አይነት ስራ አልነበረ በስራ ምክንያት በጣም ይበሳጫል ራሱ ይበልጥ ራሱ ስራ ስለሌለ ነው በጣም እየተበሳጨ ቤት ውስጥ የሚያምሰን ማለት ነውና የኔ ያን ቀን ከዚህ ወጣን በእውነት ሲመሰክር ቀላል ይመስላል ለሌሎች የእውነት ጨለማ ነበረ ህይወቴ ማለት ነው እዚህ መጥቼ ነው ህይወቴ የበራ በእውነት እኔ ብዙ ቸርቾች አለሁ ብዙ ቸርቾች ማለት እዛ ነው እዚህ ነው ባለሎም ብዙ ቸርቾች አለሁ እኔ መጀመሪያ እንዳየው ሁስቴ በቃ ካሁን በላይ ይሄን ቻይናል ነው የምናየው እንዳቀይሩ ምናምን አልኩ ካየንበት ቀን ጀምሮ በቲቪ ነው አይቼም የመጣው ካየንበት ጀምሮ ቲቪያችንም ሌላ ዜና ሌላ ነገር አናቀም በቃ ጂፒኤስ ነው የምናየው እኔ ከኢካቲት 26 ጀምሬ ከባሌ ጋር ሰላም ፍቅር በቃ ሰላም ምንም አይነት ነገር የለም ያኔ እንጀራ ነበር የሚጋግረው ያኔ እንጀራ ነበር ጋግሬ ሱቅ ላይ የሚሰጠው ማለት ነው እንጀራውን ማትጋግር ብሎ ይሄው እግዚአብሔር ከፍቶልኛል ይሰራል ቁጭ ብዬ ልጆችን ነው ማየው አሁን ማለት ነው እግዚአብሔርን አመስግኑልኝ በእውነት ቀላል አይደለም ቀላል አይደለም እኔ ትልቅ ነገር ነው ምክንያቱም እኔ ብዙ ቸርች ሄጃለሁ ብዙ ቸርች የሄድኩትም በቃ ከባሌ ጋር የሚስማማ መቼ ነው ያልኩት ማለት ነው በሱ ምክንያት ስንታመስ ልጆቹ ይታመማሉ በቃ ብዙ ነገር እንትን ይላሉና እግዚአብሔር ፈታኝ ያ ጨለማ ተገፈፈልኝ በቃ እግዚአብሔር ይመስገን እግዚአብሔርን አመስግኑልኝ በእውነት ጌታ ይባረክ አሜን እንኳን ጌታ ደረሰልን አሜን ያኔ የዳዊት ቤት እየበረታ የሳውል ቤት እየደከመ ሄደ እሚለው እኔ የዳዊት ቤት ነኝ የሚል ቲሸርት ስትወስጂ ላንቺ ምን አልኩሽ ለልጅሽ ምን አልኩኝ ቤትሽ ተሰራልሽ አልከኝና እጄን ጫንክ እኔ የመጣ በቃ ከእጁ ብቻ ልቀበል ነው አልኩት ምንም ባይለኝም ከእጁ ልቀበል ነገሮቼ ይሰራላል አልኩት ሁለት ነገር ነገርኩሽ ቤትሽ ተሰራልኩ ተሰራልከኝ ከዛ ልጅሽ ላይ እጄን ጫንኩ ምን አልኩሽ ተፈውሰሻል አልካት እሺ ከዛ በፊት መታመሟን ነግረሽን ነበር በፍጹም ያን ቀን ነው እዚህ የመጣው ራሱ ስለ ቤትሽ ፕሮብሌም ነግረሽን ነበር በፍጹም ስለዚህ አሁን ሁለቱም ተፈጸመ ሁለቱም ተፈጸመ ሰላም በቃ እኔ ቁጭ ብዬ እሱ ስራ ውሎ መጥቶ ማለት ነው ስራ ውሎ መጥቶ ቁጭ ብዬ ስጠብቆ በቃ የሆነ ነገር ይለኛል ብዬ ውስጤ ይሰጋል እንደ በፊቱ ማለት ነው የተለየ ፊት እንዳያሳይም በቃ ፈገግታ ነው አይቼም አላቆ ደስ የሚለው ማለት ነው በእውነት በጣም እግዚአብሔር ይመስገን ቀላል አይደለም በእውነት ከቤት ውስጥ መበጠበጥ ማለት በጣም ከባድ ነው ለስድስት ዓመት ማለት ነው እኔ ከውዬ ገብቼ ሰላም አላገኘው ብዬ ራሱ በቃ ቤተሰቦችም እንደሱ ይጠሉኛል ይላል ይጠላኛል የሚል ብቻ አንቺ ከሰው በታች ነው ስለሚጠላሽ ነው ይለኛል የሆነ ነገር ማለት ነው በኢየሱስ ለቤተሰቦች ደግሞ ሲለ አንቺ የማይሆን ሃይማኖት ሄደሽ ነው ይሉኛል የማይሆን አይደለም የሚሆን ነው የሚያዋጣ ነው እኔ ያስኩት
እኔ ቢሞትም ለሱ ቢኖርም ለሱ ነው ምለው። ያና ላክራሪ ጎበዝ ጸላይ አይደለሁም፣ ግን እግዚአብሔር ደግሞ አስታውሶኝ እኔ ከእውቀትም ንጹህ ነኝ፣ ብዙ መጽሐፍ ቅዱስም አላነብም፣ ግን እግዚአብሔር ትልቅ ግን የእውነት አምላክ አስቦኛል። እግዚአብሔር ትልቅ ነው። እግዚአብሔርን አመሰግናለሁ በእውነት። ድንቅ ነሽ አንቺ፣ ብሩክ ነሽ በእውነት። በኢየሱስ ስም በጣም ለምልመሽ ኑሪ። አሜን። እንደ ፀሐይ አብርተሽ ኑሪ። አሜን። ይሁን አለ ሆና። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በምትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በምናስቀምጠው ምንም አካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።